ዛሬ አንቸር ያሳለፍኩትን ህይወት ላካፍላችሁ ወዳለሁ። በክርስቶስ ሰላምን በፊት ኢየሱስን ሳልቀበል በፊት ከጓደኞቼ ጋር ያልሆኑ ነገሮችን እግዚአብሔር ክብር ያልሆኑ ነገሮችን እናደርግ ነበረ። ሰዎችን እናሳልፈን፣ እንሳደባለን፣ ከሰዎች ጋር እንጋጫለን። አብዛኛውን ጊዜያችንን በመደባደብ ሰዎች ላይ ፌክ በመስራት ነው የምናሳልፈው። እንደዚያውም ብለመሄድን ቸርች አካባቢያችን አለ። ወደዛ ቸርች እንሄድና በጣም ብዙ ልጆች ሆነ ቸርች ላይ ድንጋይ ኖረው ያለን ሲጸልዩ ጉባኤ የሚባል ጊዜ ሲመጣ ደግሞ ጅራ በመጠቀስ እንረብሻቸዋለን፣ እንዳይሰሙ እናደርጋለን። እንደዚሁም በዛ ጊዜ ቤተሰቦች ኢየሱስ ክርስቶስን አልተቀበሉም። ባለመቀበላችን የተነሳ ጠላትኛ ላይ ንጹ የተለያየ ነገር ያደርግብን ነበረ። ቤተሰቤ በጣም በበሽታ ይሰቃይ ነበር እና እናቴ ስትታመም አንዱ ሌላ ይታመማል። እንደዚህ እየተቀያየረ ሁላችንም በበሽታ በጣም እንሰቃይ ነበረ። አንድ ጊዜ ለሊት የኔታና ሸር በጣም ታመመች። ደም በአፍንጫው መውጣት ጀመረ። ለሊት ሰው የለም። እንደዚህ በጣም ደነገጥን። ከዛ እንደምንም ብለን ወደ ሆስፒታል መሄድ ጀመርን። እየሄድን እያለ መንገድ ላይ ደከመች። ከዛ በኋላ ምንትች ተባረና ተለቅ ሰዝቦ ጨወ እንደምን ብሎ ጌታ ከዛም በኋላ ነፍሷን መለሰላት። በዛን ጊዜ እንደዚህ አይነት መከራ ደረሰብን። በዛኑ ሰዓት ትምህርቴ ደግሞ እንደዛው በጣም ወደታች የወረድኩ ነበርኩ፣ በጌታ ሳለውን በፊት ማለት ነው። እና አስተማሪዎቼ ጓደኞቼ ሁሉ ያቁኛል እዚያ ያሉ አካባቢ እና ለቤተሰብ እስኪናገሩ ድረስ እስከወርቅ ድረስ ወደታች እስክመለስ ድረስ አልሰራም ነበር። በጣም ሰነፍ ነበርኩኝ እና በዛም ነገር ስቃይ ነበረ። እንደዚህ አይነት ህይወት ውስጥ እያለን እኛ አካባቢ ቸርች አለ። አገልጋዮች እኛ ግቢ መከራየት ፈለጉና ገቡ ወደ እኛ ግቢ። ስለ ጌታ ኢየሱስ ክርስቶስ አዳኝነት ያስተምሩናል፣ ይነግሩናል። እንደዚሁ እያለ ጊዜያት አለፉ። ከዛም በኋላ እንደዚሁ እየጸለዩልን እየመሰከሩልን እያለ እንደዚሁ እናት አባቴ ቅድሚያ ጌታን ተቀበሉ፣ ማለት በክርስቶስ ኢየሱስ አመኑ። እንደዚሁም አንድ ቀን ማታ ጸሎት አለና እየጸለዩ ያለ እኔ መኝታ ክፍል ሆኜ እሰማለሁ እና አሰብኩኝ፣ ለምን ወደ እግዚአብሔር አልሄድም? ለምን ያለፈውን ህይወቴ አብቅቼ አዲስ ህይወት አልጀምረም? ለምን ከጌታ ጋር አልጣበቅም ብዬ አሰብኩኝና ወሰን። ከዛም ገባው ተጸለየልኝ፣ እግዚአብሔርን እንድቀበል አደረጉኝ። ከዛም በኋላ ወደ ቸርች ወሰዱ፣ ትምህርት እንድከታተል፣ ሰንበት ትምህርት እንድገባ አደረጉ። እየተከታተልኩ መጣሁ፣ በጌታ ቤት እያደግኩ መጣሁ። ህይወቴ ጌታ ኢየሱስ ክርስቶስን ካገኘ በኋላ እየተቀየረ እየተለወጠ መጣ። ከዛም ሲጸለይልኝ እግዚአብሔር ተናገረኝ፣ አይምሮን ከፍታል አለ፣ ከፈተ። ከዛም ጊዜ ጀምሮ ትምህርቴን በጣም መስራት ጀመርኩ፣ የላቀ ውጤትን ማስመዝገብ ጀመርኩኝ። እንደዚሁ እያልኩ የህይወቴን ዋናው ደግሞ መንፈሳዊ ህይወቴ መለወጥ ጀመረ። የህይወትን ትርጉም አወቅኩኝ እና በአጠቃላይ እኔ ልለው የምፈልገው ይህንን መልእክት ለምትከታተሉ ሁሉ ከኔ ህይወት ተማሩ። ያለፈው ህይወቴ በጣም አሳዛኝ ነበር እና ላላመናችሁ ጓደኞቼን ማለት የምፈልገው መዳን በሌላ ማንም የለም፣ መጽሐፍ ቅዱስ እንደሚሆነ በጌታ ኢየሱስ ክርስቶስ ብቻ ነው እና ኢየሱስ ህይወቱን ለእናንተ አሳልፎ ሰጥቷልና ይወዳችኋልና ወደ እሱ ህይወታችሁ ማንነታችሁ ይለወጣል ማለት ፈልጋለሁ። አመሰግናለሁ።